ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ ደግሞ ልጅ ማይክ አዲስ ሚዚክ ቪዲዮ ድሮፕ አድርጎልናል ማለት ነው። ሶ እሱን ነው ሪያክት የምናደርገው። ከተለቀቀ 17 ሰዓት ሆኖታል ማለት ነው። የሙዚቃው ስም የድሬ ልጅ ይሰኛል። ወደ ቪዲዮ የቀረጹት ዲም ከለሪንጉ ገና ከጅማሩ በቃ ያበደ ከስተም ጃኬትን ያደረገው በስሙ እስኪ ፋፍ ይላል። ኦኬ ድሬዳዋ ያምራል። አሚን ድሬዳዋ አይደለም ያልኩ ድሬዳዋ አረ የሌለ ገራሚ ክሊፕ ነው። አልበሙ ላይ የድሬ ልጅ የሚላል እንዴ? ካለ ንገሩኝ። እኔ እስካሁን አልበሙን ሪያክት አላደረኩበትም። ከዛ ላይ ከሆነ ክሊፕ የሰራለት ብዬ ነው፣ ግን ያበደ ነው። ጨስ ነው ምን ውስጥ ናቸው? ባቡር ነው። በጣም ነው የሚያምረው ኢንቴሪየሩ። ከአዲስ አበባ ድሬዳዋ የሚሄደው ባቡር ሄዳችሁ የምታውቁ ሰዎች ይሄ ክሊፑ ላይ እንዳለው ይመስላል። ከሆነ አሳውቁኝ። ኦኬ መኪናውን ኬት አመጡት? በድሪያ ድሪያ የለበሱ ሞዴሎች ናቸው ያሉት፣ የድሬ ሞዴሎች። ያበደ ነው። ውጭ የተሰራው ዲኮሬሽኑ፣ ላይቲንጉ ምናምን ቀጸድ የሌለ። ሎኬሽን ራሱ በጣም ገራሚ ቦታ ነው የተቀረጹት። የሰፈሩ ሲን ባቡር ውስጥ ምናምን ክሊፑ ላይ ካሉ ሲኖች ውስጥ ይሄኛው የኔ ፌቨራይት ነው። ኦኬ የድሬ ልጅ ከሆኑ በጣም ነው ያደመቁለት። ቀረጻው፣ ኤዲቲንጉ፣ ላይቲንግ፣ ከለር አመራረጣቸው በቃ ቫይቡ እንዳለ በጣም ገራሚ ነው። ኧረ አልተቻለም ልጅ ማይክ። ወዬ ወዬ ድሪያ የሌለ ነው በቃ ያሳመራችሁ። ውበት እዚህ በድሪያ ነው ብሏል ራሱ ማይክ።
የሌለ ነው ሳፈሩን ግን ያሳመሩት የምር ላይቲንግ ሴታፓቸው በቃ ሌላ ታሪክ ኦኬ ክሬዲት እንግዲህ ለድሬ ልጆች እዚ ሙዚቃ ላይ ተሳስፎ ከሆነ ክሊፑ ላይ በጣም አድምቀውለታል ያበደ ነው ይታመሽቶኛል ማለት ነው እናንተ ካስር ሰንት እንደምትሰጡት ኮሜንት ላይ አሳውቁኝ እኔ ካስር 9 ሰጥቻለሁ ማለት ነው በጣም ተመሽቶኛል በቀጣይ ቪዲዮስ ከነገረኝ ድረስ ላይክ ሼር ሰብስክራይብ ማድረግ እንዳረሱ ቻው